አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ ሰብስክራይብ በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አይን ስውር ነው። እርሱን ባስመለከተ አላህ ቁርአን ውስጥ ሲነበቡ የኖሩ እስከ ዘላለሙ የሚነበቡ 16 አንቀጾችን አስፍሯል። ወደፊትም እንዲሁ ብሏል የቁርአን ምሁራን። አብዱላህ ኢብኑ ኡሚ መክቱም የሙእሚኖች እናት የነበሩት የኸዲጃ ቢንት ኹወይልድ የአጎት ልጅ ነበር። አባቱ ቀይስ ይባላሉ። እናቱም ደግሞ ዓቲቃ ቢንት አብዱላህ ነበሩ። እናቱ ኡሙ መክቱም ማለትም የተጋረደው ልጅ እናት ተብለው ይጠሩ ነበር። አይነ ስውር ልጅ በመውለዳቸው አብዱላህ የኢስላምን በመካ መነሳት አይቷል። ኢስላምን በመጀመሪያ ከተቀበሉት ሰዎች መካከል ውስጥ አንዱ ሲሆን የነቢዩ ሶሐቦች የደረሰባቸውን ስቃይ ሁሉ ተቀብሏል። ልክ እንደነሱ ቆራጥ፣ ታማኝ፣ አይበገሬና ለመስዋዕትነት ዝግጁ ነበር። የቁረይሽ የከፋ ጥቃት ከዓላማ ጽናቱም ሆነ ከእምነቱ አላዳከመው። በእርግጥም ይህ ሁሉ የአላህን ዲን እንዲይዝ ለመቆየት የነበረውን ቁርጠኝነትና ለመልእክተኛው የነበረውን ታማኝነት የበለጠ አጠንክሮት ነበር። አብዱላህ ለተከበሩት ነቢይ ታዛዥ ነበር። ቁርአንን በአእምሮ ለማጠንጠን ከፍተኛ ጉጉት ነበረው። የልቡን ፍላጎት ለማሟላት ሲል አንዲትም አጋጣሚ አያሳልፍም። ነቢዩ ዓለይሂ ሰላቱ ወሰላም የቁረይሽ ታዋቂ ሰዎችን በማስተማር ሙስሊሞች እንዲሆኑላቸው ከፍተኛ ምኞት ነበራቸው። በዚህ መሠረት አንድ ቀን ከዑትባህ ኢብኑ ረቢዓ እና ከወንድሙ ሸይባ ከዓምር ኢብኑ ሂሻም ወይም አቡ ጀህል በመባል የሚታወቀው ከኡመያህ ኢብኑ ኸለፍና ወሊድ ኢብኑ ልሙጊራ የኻሊድ ኢብኑ ልወሊድ አባት ጋር ተገናኙ። ስለ ኢስላም መናገርና ከነሱም ጋር መወያየት ጀመሩ። አውንታዊ መልስ እንዲሰጣቸው ኢስላምን እንዲቀበሉ ወይንም ቢያንስ በሙስሊሞች ላይ የሚያደርሱትን ስቃይ እንዲያቆሙ በጽኑ ተመኙ። በዚህ ሁኔታ ላይ እንዳሉ አብዱላህ ኢብኑ ኡሚ መክቱም መጣና አንዲት የቁርአን አንቀጽ እንዲያነቡለት ጠየቃቸው። አላህ ካስተማሩት መካከል ለኔም አስተምሩኝ አላቸው። ነቢዩም ግንባራቸውን ጨፍግገው ከሱ ዞር አሉ። እሳቸውም የቁረይሽ ሹማምንት ይሰልሙ ይሆናል፣ ኢስላምን በመቀበላቸው ደግሞ የአላህን ዲን ያልቃሉ፣ የእሳቸውንም መልእክት ያጠናክራሉ ብለው ተስፋ በማድረግ ትኩረታቸውን ከሱ ይልቅ ለነሱ ሰጡ። የጀመሩትን ለመጨረስ ሐሳባቸውን ወደ ቁረይሽ ባለቤቶች አዞሩ። ለነሱ መናገራቸውን ጨረሱ፣ ተሰናበቱ። በድንገት ያለ መረጋጋት ስሜት ይሰማቸው ጀመር። ራሳቸውም ተበጠበጠ። የሚከተለውም ወሕይ ወረደላቸው። አዑዙ ቢላሂ ሚነ ሸይጣን ረጂም። ዐበሰ ወተወላ አንጃአሁ አልአዕማ ወማ ዩድሪከ ለዐለሁ የዘካ አው የዘክሩ ፈተንፈዐሁ ዚክራ አማ መን እስተግና ፈአንተ ለሁ ተሰዳ ወማ ዐለይከ አላ የዘካ ወአማ መን ጃአከ የስዓ ወሁወ የኽሻ ፈአንተ ዐንሁ ተለሃ ከላ ኢነሃ ተዝኪራ ፈመን ሻአ ዘከራ ፊ ሱሑፍን ሙከረማ መርፉዐትን ሙጠሃራ ቢአይዲ ሰፈራ ኪራምን በረራ። ፊቱን አጨፈገገ፣ ዞረም። እውሩ ስለመጣ ምን ያሳውቅሃል? ከኃጢአቶቹ ሊጥራራ ይከጅላል ወይም ሊገሰጽ፣ ግሳጼይቱም ልትጠቅመው ይከጅላል። የተብቃቃው ሰውማ አንተ ለርሱ ለእምነቱ በመጓጓት በፈገግታ ትቀበለዋለህ። ባይጥራራ ባያምን በአንተ ላይ ምንም የሌለብህ ስትሆን፣ እየገሰገሰ የመጣ ሰውማ እርሱ አላህን የሚፈራ ሲሆን አንተ ከእርሱ ትዘናጋለህ። ተከልከል፣ እርሷ ማስገንዘቢያ ናት። የሻውም ሰው ቁርአኑን ያስታውሳል፣ በተከበሩ ጽሑፎች ውስጥ ነው።
ከፍ በተደረገች ንጹህ በተደረገች ጽሑፍ ውስጥ ነው። በጸሐፊዎቹ መላእክት እጆች ንጹህ የተደረገች የተከበሩና ታዛዦች በሆኑት ጸሐፊዎች እጆች። ሱረቱ ዐበሰ። እነዚህ 16 አንቀጾች ነበሩ ስለ ዐብዱላህ ኢብኑ ኡሚ መክቱም ለነቢዩ ዓለይሂ ሰላቱ ወሰላም የወረዱት። ከዚያን ጊዜ ጀምሮ እስከ ዛሬ ድረስ እየተነበቡ ናቸው፣ ወደፊትም ይነበባሉ። ከዚያ ቀን ጀምሮ ነቢዩ ዐብዱላህ ኢብኑ ኡሚ መክቱምን ጉዳዩን ከመጠየቅ ፍላጎቶቹን ከማሟላትና በቀረባቸው ጊዜም ከማማከር አላቆሙም። በእርግጥም ከዚያ በኋላ ባሉ ዓመታት ለኢብኑ ኡሚ መክቱም ሰላምታ የሚሰጡት መጠጊያዬ በሆነው ፈጣሪዬ እንድገሰጥ ያበቃኸኝ እንኳን ደህና መጣ በሚል ራስን ዝቅ በሚያደርግ ሐረግ ነበር። ቁረይሽ በነቢዩና ከእርሳቸው ጋር ባመኑት ላይ ይደርስ የነበረውን ስቃይ ባጠናከሩ ጊዜ አላህ እንዲሰደዱ መዲናን ለቀው እንዲሄዱ ፈቃድ ሰጣቸው። የዐብዱላህ ምላሽ ፈጣን ነበር። ከሰሓቦች መጀመሪያ መዲና የደረሱት እሱና ሙስዓብ ኢብኑ ዑመይር ነበሩ። እሱና ሙስዓብ ልክ የስሪብ እንደደረሱ ከሕዝቡ ጋር መወያየት፣ የአላህ ዲን ማስተማር ጀመሩ። ነቢዩ ዓለይሂ ሰላቱ ወሰላም ልክ መዲና እንደደረሱ ዐብዱላህና ቢላል ኢብኑ ረባሕን ረዲየላሁ ዐንሁማ ለሙስሊሞች ሙአዚንነት ሾሟቸው። ስለዚህ በቀን 5 ጊዜ የአላህን አንድነት በማስተጋባት ከበጎ ነገሮች ሁሉ ወደ ተወደደውና በድል ወደሚያበቃው ድርጊት ወይም ሶላት ሰዎችን መጣራት ጀመሩ። ቢላል ለስግደት ወይም ለሶላት አዛን ጥሪ ሲያደርግ፣ ዐብዱላህ ኢብኑ ኡሚ መክቱም ደግሞ ሶላት ሊጀመር መሆኑን የሚያበስረውን የመጨረሻ አዛን ወይም ኢቃማ ያሰማ ነበር። አንዳንድ ጊዜም በመቀያየር ያደርጉ ነበር። በረመዳን ጊዜ የተለየ መደበኛ ሥራ ነበራቸው። አንዳቸው ሰውን ከእንቅልፍ በማንቃት ጾም ከመጀመሩ በፊት እንዲመገቡ ለመቀስቀስ አዛን ወይም ጥሪ ሲያደርጉ፣ ሌላኛው ደግሞ መንጋቱን ለማበሰር አዛን ያሰማል። ሕዝቡን የሚያነቃውን ጥሪ የሚያደርገው ቢላል ሲሆን፣ መንጋቱን የሚያበስረው ደግሞ ዐብዱላህ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለዐብዱላህ ኢብኑ ኡሚ መክቱም ሰጥተውት ከነበረው ኃላፊነቶች መካከል እሳቸው በማይኖሩበት ጊዜ የመዲና አስተዳዳሪ ሆኖ መስራት ነበር። ይህ ከ10 ጊዜ በላይ የተደረገ ሲሆን ከነዚህም አንዱ መካን ነጻ ለማውጣት በሄዱበት ወቅት ይገኝበታል። ከበድር ጦርነት በኋላ ነቢዩ ሙጃሂዲን ወይም ሙስሊም ተዋጊዎች ያላቸውን ደረጃ ከፍ የሚያደርግና ቤታቸው ሳይንቀሳቀሱ ከቀሩት የሚያልቅ ወሕይ ተቀበሉ። ይህም የሆነው ሙጃሂዶች የበለጠ ለማበረታታትና ከጂሃድ የሚያፈገፍጉትን ደግሞ እንዲነሳሱ ለማድረግ ነበር። ይህ ወሕይ ኢብኑ ኡሚ መክቱምን ክፉኛ ነካው። ከታላቅ ደረጃ መገለሉ ተሰምቶት ነበርና እንዲህ አለ፣ የአላህ መልእክተኛ ሆይ ጂሃድ መሄድ ብችል ኖሮ ያለ ጥርጥር እወጣው ነበር በማለት ሐዘኑን ገለጸ። ከዚያም የአካል ጉዳተኛ በመሆናቸው ምክንያት ወታደራዊ ዘመቻ መሄድ ያልቻሉ ሰዎች አምላክ ራእይ ወይም ወሕይ እንዲወርድላቸው በጽኑ ተማጸኑ። ዱዓውን ምላሽ አገኘ። አካል ጉዳተኛ የሆኑ ሰዎች ከመጀመሪያው አንቀጽ ነፃ እንደሆኑ የሚገልጽ ተጨማሪ ሐረግ ለነቢዩ ወረደላቸው። ሙሉ አንቀጹ እንዲህ ይነበባል። لا يستوي القاعدون من المؤمنين غير أولي الضرر والمجاهدون في سبيل الله بأموالهم وأنفسهم كمؤمنان يغودات بالبيت كهونت بكر تكماچوچونا بالله منجد بغنزبوچاچونا بنفسوچاچو يميتاغلوت عايستكاكلو بزيه عينت عبد الله ابن أمي مكتوم كجهاد نتاع بيدرغم ዘመቻው እየተባባሰ ባለበት ወቅት በቤት ውስጥ ከሚውሉት ጋር መቆየቱን አእምሮ መቀበል አቃተው። ታላቅ አእምሮዎች ከታላቅ ወቅታዊ ጉዳዮች ተነጥለው መቅረት አያረካቸው። እሱም አንዳችም ዘመቻ እንዳያመልጠው ወሰነ።
በጦር ሜዳ ውስጥ እሱ ሊጫወት የሚችለውን አንድ ሚና አቀደ። በሁለት ረድፎች መካከል አድርጎኝና ባንዲራውን ስጡኝ፣ እኔ እይዝላችኋለሁ፣ እጠብቅላችኋለሁ፣ ምክንያቱም አይነ ስውር ስለሆንኩ መሮጥ አልችልም ይል ነበር። ከሂጅራ በኋላ በ14ኛው ዓመት ዑመር ረዲየላሁ ዐንሁ የፋርስን መንግሥት ለመጣልና ለሙስሊሞች ኃይሎች መንገድ ለመክፈት ከባድ ጥቃት ለመክፈት ወሰኑ። ለአገር ገዢዎቻቸው የጦር መሳሪያ ወይም ፈረስ ያለውን ወይንም ለኔ ማንኛውንም አይነት እርዳታ ማድረግ የሚችል ማንኛውንም ሰው በፍጥነት ላኩልኝ በማለት ደብዳቤ ጻፉላቸው። መላው ሙስሊም የዑመርን ጥሪ በመቀበል በመዲና ተሰባሰበ። ከነዚህም መካከል አይነ ስውሩ ሙጃሂድ አብዱላህ ኢብን ኡም መክቱም ይገኝበት ነበር። ዑመር ረዲየላሁ ዐንሁ ሰዓድ ኢብኑ አቢ ወቃስን የጦር መሪ አድርገው ሹመው ትእዛዝ ከሰጡት በኋላ አሰናበቱት። ሰራዊቱ ቃዲስያ በደረሰበት ጊዜ አብዱላህ ኢብኑ ኡም መክቱም የጦር መከላከያ ጥሩ ለብሶና በደንብ ተዘጋጅቶ በግንባር ቀደምነት ይታይ ነበር። የሙስሊሞችን ባንዲራ ለመያዝና ለመጠበቅ ወይም በሂደቱ ላይ እያለ ለመገደል ቃል ገብቶ ነበር። ሁለቱ ሰራዊቶች ተገናኝተው ለሶስት ቀናት ተዋጉ። ጦርነቱ በሙስሊሞች የፍልሚያ ታሪክ ውስጥ ኃይለኛና መራራ እንደነበር ይታወሳል። በሶስተኛው ቀን በዓለም ላይ ከነበሩት ታላላቅ ግዛቶች መካከል አንዱ የሆነው ተገርስሶና እጅግ ጥብቅ የነበረው ዙፋን ወድቆ ሙስሊሞች ወደር የለሽ ድል ተቀዳጁ። በጣዖት አምላኪዎች ምድር ላይ ከሽርክ ወይም ከብክለት የጸዳ እምነት ባንዲራ ተተከለ። ይህ ድል በመቶዎች የሚቆጠሩ ሰማዕታት የደም ዋጋ ጠይቋል። ከነዚያም መካከል አብዱላህ ኢብን ኡም መክቱም ይገኙበታል። በጦር ሜዳ ውስጥ የሙስሊሞችን ባንዲራ እንደያዘ ነበር ሞቶ የተገኘው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።